የፌዴራል መንግስት የኢትዮጵያ ፌዴራሊስት ኃይሎች ጥምረት ያቀረበውን የሰላም ጥሪ ሳይቀበል ከቀረ በሀገሪቱ ለሚፈጠረው የማይጠገን አደጋ ተጠያቂ ይሆናል ሲል የትግራይ ብሔራዊ ክልላዊ መንግስት የበይነ መንግስታት ግንኙነት ጽህፈት ቤት አስታወቀ። ደስያ አሸናፊ። ከትግራይ ብሔራዊ ክልላዊ መንግስት የበይነ መንግስታት ግንኙነት ጽህፈት ቤት ለዓለም አቀፉ ማህበረሰብ የተሰጠ መግለጫ። የትግራይ ብሔራዊ ክልላዊ መንግስት በኢትዮጵያ ባለፈው 2 ዓመት ተኩል የተከሰተው ቀውስ ሰላማዊና ህገ መንግስታዊ መፍትሄ እንዲያገኝ ያለሰለሰ ጥረት ቢያደርግም የፌዴራል መንግስቱ ገንቢና አርቆ የሚያይ አቋም መያዝ ባለመቻሉ ሊሳካ እንዳልቻለ የትግራይ ብሔራዊ ክልላዊ መንግስት የበይነ መንግስታት ግንኙነት ጽህፈት ቤት ለዓለም አቀፍ ማህበረሰብ፣ ከ90 ለሚበልጡ ሀገራት፣ ለአፍሪካ ህብረት፣ ለሰብአዊ መብት ተሟጋች ድርጅቶችና ለመገናኛ ብዙሀን በጻፈው ደብዳቤ አስታውቋል። የፌዴራል መንግስቱ ትንኮሳውን አባብሶ በትግራይ ህዝብ ጸጥታና ደህንነት ላይ አደጋ የሚደቅን ከሆነ ይህንን ተከትሎ በኢትዮጵያ አንድነትና ሰላም ላይ ለሚፈጠረው የማይጠገን አደጋ ተጠያቂ ይሆናልም ብሏል ጽህፈት ቤቱ በመግለጫው። ይህን አደጋ አርቆ በማየት የትግራይ ብሔራዊ ክልላዊ መንግስት፣ ዓለም አቀፉ ማህበረሰብ፣ የሀገራት መሪዎች፣ የአፍሪካ ህብረት፣ የሰብአዊ መብት ተቋማትና ሚዲያዎች በፌዴራል መንግስቱ ላይ አስፈላጊውን ጫና እንዲያሳርፉ ጥሪ የሚያደርገው የትግራይ በይነ መንግስታት ግንኙነት ጽህፈት ቤት መግለጫ የተጠቀሱት አካላት የፌዴራል መንግስቱ በኢትዮጵያ ፌዴራሊስት ኃይሎች ጥምረት የቀረበውን የሰላም እቅድ እንዲቀበል አስፈላጊውን ጫና እንዲያደርጉም ጥሪ አቅርቧል። የትግራይ ክልል መንግስት በተደጋጋሚ በኢትዮጵያ የመንግስት ውድቀት ሊያጋጥም እንደሚችልና ጠቅላይ ሚኒስትር ዶክተር አብይ አህመድ በዚች ሀገር የወለዱት ቀውስና ሊያስከትለው ስለሚችል አደጋ በተደጋጋሚ እንዳስጠነቀቁ ያመላከተው መግለጫው በህገ መንግስቱ የተቀመጠውን የመንግስት የስራ ዘመን መጣስ ሊያስከትሉ የሚችለውን አደጋም እያሳወቀ እንደመጣ ጠቁሟል። የትግራይ ክልል መንግስት ለዓለም አቀፍ ማህበረሰቡ የፌዴራል መንግስት የፈጠረውን ቀውስ በአሳታፊ ሁሉን አቀፍ ሀገር አቀፍ ውይይት በማድረግ መፍትሄ የሚገኝበት ሁኔታ እንደሚያስፈልግ ጫና እንዲያደርግበት በተደጋጋሚ ሲጮህ እንደቆየ የትግራይ በይነ መንግስታት ግንኙነት ጽህፈት ቤት መግለጫ ያመላክታል። ከዚህም ባሻገር በተለያዩ አጋጣሚዎች የትግራይ ብሔራዊ ክልላዊ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ቅቡል መንግስትነት እውቅና እንደማይሰጥ እያሳወቀ እንደመጣ መግለጫው ካመላከተ በኋላ ይህ ማለት ደግሞ የመንግስት የስራ ዘመን ካለቀ በኋላ ወካይ ተቋማት እንደ ህጋዊ አካል የትግራይ መንግስት እንደማይቀበላቸው ጠቁሟል። ልክ በህገ መንግስቱ የተቀመጠው የፌዴራል መንግስት የስራ ዘመን እንዳለቀም የትግራይ ክልል በምርጫ በተቋቋመ አካላት የሚሰሩ አባላቱንና ሚኒስትሮችን ወደ ክልላቸው እንደሚጠራ አስታውቋል። ከዚህ ጋር ተያይዞም ህጋዊ ሰውነት በሌለው የፌዴራል መንግስት የሚተላለፍ ማንኛውም ውሳኔ በትግራይ ብሔራዊ ክልላዊ መንግስት ተቀባይነትና ተፈጻሚነት እንደማይኖረው መግለጫው ያመላክታል።